2022 የኳታር ዓለም ዋንጫ ትላንትና በድምቀት ተከፍቷል። የኢትዮጵያ ብሔራዊ ቡድን በውድድር ውስጥ እንደተለመደው ባይሳተፍም የተወሰኑ ኢትዮጵያውያን ግን የዓለም ዋንጫውን ለማድመቅ አሻራቸውን አሳርፈዋል። ስለነሱ እንነግራቸዋለን። አብራችሁን ቆዩ። የ2022 የኳታር ዓለም ዋንጫ በትላንትናው ዕለት በድምቀት ተከፍቷል። ትላንት በደማቅ የመክፈቻ ስነ ስርዓት በተጀመረው የኳታር ዓለም ዋንጫ ላይ ድንቅ ተሰጥኦአቸውን እያሳዩ የሚገኙ ኢትዮጵያውያን መነጋገሪያ ሆነዋል። ኢትዮጵያ በተለያየ ጊዜ በርካታ የማጣሪያ ጨዋታዎችን ብታደርግም በዓለም ዋንጫ ላይ ለመሳተፍ አልታደለችም። በዘንድሮ የኳታር ዓለም ዋንጫ ላይ ጋናና ሴኔጋልን ጨምሮ ሌሎችም ሀገራት አፍሪካን ይወከሉ ሲሆን ኢትዮጵያ ግን በብሔራዊ ቡድኗ ባይሆንም በሌሎች ባለሙያዎቿ ተወክላለች። በእስካሁኑ ሂደትም ሁለት ኢትዮጵያውያን ጎልተው የታዩ ሲሆን አንደኛው በስዕል ሙያ ሲሆን ሌላኛው ደግሞ በምህንድስና ዘርፍ ናቸው። በስነ ስዕል ዘርፉ በርካታዎችን ያስገረመው ኢትዮጵያዊ አርቲስት ተሰማ አስራት ይባላል። አርቲስት ተሰማ የእግር ኳስ ተጫዋቾችን በቀጥታ ስዕል በመሳል በኳታር የዓለም ዋንጫ ከዋዜማው ጀምሮ የበርካታዎችን ቀልብ መሳብ ችሏል። ከቀናት በፊት በሺዎች የሚቆጠሩ ከአዘጋጁ ሀገር ኳታር የተለያዩ አካባቢዎችም ጭምር ተጫዋቾችን ለማበረታታት በዋና ከተማዋ ዶሃ ተሰባስበዋል። ኢትዮጵያዊው አርቲስት ተሰማም የኳታር ብሔራዊ ቡድን አምበል የሆነውን ሐሰን አልሃይዶስን ስዕል በፍጥነት ስሎ በማጠናቀቁ በርካታ ደጋፊዎችን አስደንቋል። ኢትዮጵያዊው ሰዓሊ ለተለያዩ የዜና አውታሮች እንደተናገረው በ2022 የኳታር ዓለም ዋንጫ ላይ ኢትዮጵያ ባለመሳተፏ ሁለተኛ ሀገሬ እንደሆነች የምቆጥራትን ኳታር እደግፋለሁ ሲል ተናግሯል። ኳታር የ2022ን የዓለም ዋንጫ አዘጋጅ ሀገር መሆኗ ከታወቀበት ጊዜ ጀምሮ የተለያዩ ዝግጅቶችን ሲያደርግ እንደነበረ የተናገረው አርቲስት ተሰማ የተለያዩ ዝግጅቶችን ሲያደርግ ከቆየ በኋላ ውድድሩ ሊጀመር ቀናቶች ሲቀሩት የጥበብ መሳሪያዎችን አንግቦ በስቴዲየሙ ዙሪያ መገኘቱን ይናገራል። ሰዓሊው በተለያዩ የኪነ ጥበብ ውድድሮችና ዝግጅቶች ላይ በመሳተፍ በተለያዩ የዓለም ሀገራት በኢትዮጵያ፣ በኳታር፣ በእንግሊዝ፣ በፈረንሳይ እንዲሁም ሌሎች ሀገራት ላይ እውቅናና ሽልማትን ማግኘትም ችሏል። ሌላኛው በዚህ ታሪካዊ የዓለም ዋንጫ ውድድር ላይ አሻራውን ያሳረፈው ኢትዮጵያዊ ደግሞ ኢንጂነር ታደሰ ገመዳ ይባላል። ኢንጂነር ታደሰ ኢትዮጵያ በነበረበት ወቅት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ትምህርቱን ሲከታተል የቆየ ሲሆን የአምስተኛ ዓመት ተማሪ በነበረበት ወቅትም ከፍተኛ ውጤት አስመዝግቦ ነበር። ይህን ተከትሎም ዩኒቨርሲቲው ኢንጂነር ታደሰን ጨምሮ ለአራት ተማሪዎች የውጭ ሀገር የስራ እድልን ሲያመቻች ኢንጂነር ታደሰ በሳምሰንግ ኩባንያ ውስጥ ለመስራት ወደ ኳታር ተጉዟል። ባለፉት ሶስት ዓመታትም በተለያዩ ፕሮጀክቶች ላይ አሻራውን ያሳረፈው ኢንጂነር ታደሰ ከኳታር ምክትል ንጉስ ጨምሮ ከተለያዩ አካላት እውቅናና ሽልማትም ተበርክቶለታል። አሁንም ቢሆን የኳታር መንግስት የዓለም ዋንጫውን ለማድመቅ በርካታ ሚሊዮን ዶላሮችን ፈሰስ ባረገባቸው የተለያዩ ስቴዲየሞችና የውድድሩ መሰረተ ልማቶች ላይ በሙያው የበኩሉን አስተዋጽኦ ማድረግ ችሏል። አዲስ ዘይቤ በኳታር የዓለም ዋንጫ ላይ የሚከሰቱ አዳዲስ ክስተቶችን በየጊዜው በዘይቤ ፕላስ የሚያቀርብላችሁ ይሆናል። ተመልካቾቻችን፣ የዛሬው የዘይቤ ፕላስ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ። መልካም ጊዜ።